48ኛው የሰብአዊ መብት ምክር ቤት አመታዊ ጉባኤ በጄኔቭ ስዊዘርላንድ ስለመካሄዱ እናያለን በዚህ ስብሰባ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዳንኤል በቀለ ና የመንግስታቱ ድርጅት የሰብአዊ መብት ኮሚሽነር ሚሼል ባችሌት በትግራይ ክልል ስላለው የሰብአዊ መብት ሁኔታን በተመለከተ ንግግር አድርገዋል በትግራይ ተፈጸመ ስለተባለው የሰብአዊ መብት ጥሰት ሁለቱ ተቋማት በጋራ ሲያደርጉ ስለነበረው የጋራ ምርመራ የደረሱበትን ለጉባኤው አሳወቀዋል ይህ ምርመራ ሙሉ ሪፖርቱን በመጪው ጥቅምት ወር መጨረሻ ማለትም ኖቬምበር አንድ ቀን እንደሚወጣም እየጠበቃል እኛም ሁለቱ የሰብዊ መብት ኮሚሽነሮች ለጉባኤው ምን አሉ በሚል በአጭሩ እንመለከተዋለን ባልደረባችን ግርማ የከበድ ያዘጋጀውን አለማዩ አድማሱ እንደሚከተሉ ያቀርበዋል የዓለም አቀፉ ሰብአዊ ተቋም ኃላፊ ሚሼል ባችሌት እንዳሉት በትግራይ ሁሉም ወገኖች በሰብአዊ ጥሰቱ ተሳትፎ እንዳላቸው በምርመራ መረጋገጡን አመልክተዋል በተወሰኑ አካባቢዎች በተደረገ ምርመራም በሰላማዊ ዜጎች ላይ የደረሰው ሰብአዊ መብት ጥሰት ከፍተኛ ነው ብለዋል ኃላፊዋ እንደሚሉት የኢትዮጵያ መንግሥት ኃይሎችና አጋሮቹ በጅምላ ስር በግድያ በአስገድዶ መድፈር በሀብት ዘረፋ ነዋሪዎችን በማፈናቀል ተሳትፈዋል ሲሉ ከሰዋል ባችሌት ጨምረውም መንግሥት አሸባሪ ብሎ የፈረጀው የህውሃት ኃይሎች በፊናቸው ሕፃናትን በውትድርና በማሰማራት በጎረቤት ክልሎች ያሉ ነዋሪዎችን በማጥቃትና አያሌዎችን በማፈናቀል ተጠያቂ ናቸው ሲሉ ኮንነዋል ኃላፊዋ በንግግራቸው መቋጫ አሁንም ቢሆን የዓለም አቀፍ አህጎራዊና ብሔራዊ የሰብዓዊ መብት እርዳታ ድርጅቶች ያልተገደበ ተደራሽነት ሊኖራቸው ይገባል ሲሉ አመልክተው የተዛመተውንና ከትግራይ ባሻገር ያለውን

የኢትዮጵያ ሰብአዊ መብት ዋና ኮሚሽነሩ ዳንኤል በቀለ በበኩላቸው የጉባኤው ተሳታፊዎች የመጨረሻው ሪፖርት እስኪወጣ እንዲታገሱ ጠይቀው በአሁኑ ወቅት ጥምር ቡድኑ የሰበሰበውን መረጃ በማጠናቀርና በመተንተል ላይ እንደሚገኝ ጠቁመው ሁለቱም ተቋማት በተፈራረሟቸው የመግባቢያ ሰነዶች መሰረት አሁንም በዚህ ደረጃ ምንም አይነት ውጤት ይፋ እንደማይደረግ ተናግረዋል To wait for the final report of the joint investigation, which is expected to be pub published on the 1st of November, uh, which will include uh, our findings, conclusions, and recommendations. ጨምረውም በእነዚህ ግጭቶች የሚታየው የሰብአዊ መብት ሁኔታ እንደሚታሰበው ጥቁርና ነጭ አለመሆኑን አመልክተው እጅግ የተወሳሰበና በግጭቱ የሚሳተፉ ሁሉም አካላት ወታደሮቻቸውና ደጋፊዎቻቸው በሰብአዊ መብት ጥሰትና ቁሳዊ ውድመት እጃቸው እንዳለበት መረጃዎች እንዳሉ ተናግረዋል የዚህ ሰብአዊ ጥሰት ተሳታፊዎችም በሀገሪቱ የህግ አግባብ ሊጠየቁ ይገባል ብለዋል